ሰላም የአገሬ ልጆች፣ የትሲ በዋይ ናት። ምናልባት በዚህ ሰዓት እያሰባችሁ ይሆናል፣ እንዴ ናቲ ቪዲዮ የት አለ? ቪዲዮን የማታዩበት ምክንያት ባለፈው ጸጉሬን ተቆርጬ በዚህ ሰዓት ይሄን ስለመመስል ያ ወደ መጀመሪያው ጥያቄ ስናልፍ ሰአዳ ይርጋ ዋው በጣም ደስ ይላል፣ ግን በጣም ቪዲዮ አጭር ነው። አጭር ቪዲዮ ነው የምትሰራው፣ ትንሽ ረዘም ብታደርገው አሪፍ ነው። ሌላው ደግሞ ድምፅህ በደንብ አይሰማም። ቮሊዩም ፕላስ ፕላስ፣ በተረፈ ይመችክ። በዚህ የቪዲዮ አጠረ የሚል ብዙ አስተያየቶች ከዚህ ኮሜንት በፊት ማንበብ ያለው እና የቪዲዮ ማጥሮ ምክንያት እያሰብኩበትና በቀጣይ ስራዎቼ ትንሽ ረዘም ለማድረግ እያሰብኩ ስለሆነ የጊዜ ጉዳይ ነው እንጂ ቪዲዮዬን እንደ ሰው ለሰው 30 ደቂቃ ባላደረገውም ያው ከአምስት ደቂቃ ትንሽ እንደማረዝሙ ተስፋ አደርጋለሁ። እና ኢን ክሪስት አሎን የጠየቀው ጥያቄ ቢሆን አም ጀስት ኪሪየስ አር ዩ ጌቲንግ ፔድ ፎር ዩ ዋት ዩር ዱይንግ። እንግሊዝኛ ትንሽ ካንሰር ለሚሆንባቸው ህዝቦች ይከፈላል ወይ ዩቲዩብ ስለምትሰራ ነው ያለው። መልሱ አይከፈለኝም ነው። ዩቲዩብን የምሰራው ስለምወደው ነው። ሞሃ ኮላ ፔፕሲ ለማለት ይመስለኛል። ማይ ኩዌስቸን ኢዝ ዌር ዩር ሊቪንግ ራይት ናው ኤንድ አር ዩ ኢን ሃይ ስኩል ኮሌጅ ኦር ዩኒቨርሲቲ። ዌር አር ዩ ላልከኝ አይ አም ስቶክሆልም፣ ስቶክሆልም ስዊድን አውሮፓ ውስጥ የሚገኝ። ይህን ጥያቄ በተደጋጋሚ መልሼዋለሁ፣ ግን አሁንም ለመናገር ያህል ስዊድን አውሮፓ ውስጥ የምማረው ስቲል ሃይ ስኩል። በጣም ያሳዝናል። እና ሞሃ ኮላ ፔፕሲ በጣም አመሰግናለሁ ስለጠየቀኝ። ማመሰግነው ሁላችሁም ነው ኮሜንት ለምትልኩት በሁሉ እውነት ለመናገር ቴንክ ዩ። ማሚ ተፈራ ደግሞ እኔ አንድ ነገር ልንገር ናቲ፣ ግን እኔ መልስ ፈልጋለው አይ ላቭ ዩ ብለኛለች። ስለዚህ ለመልስሽ አይ ላቭ ዩ ላልሽው በጣም ነው ማመሰግነው። እኔም አይ ላቭ ዩ አይ ላቭ ዩ ሁላችሁንም ነው መወዳችሁ። በዚህ አጋጣሚ አንዳንዴ ኮሜንታችሁን ላለመለስላችሁ እችላለሁ በጊዜ፣ ግን ያ ማለት ኮሜንታችሁን አላነበውም ማለት አይደለም። የሁላችሁንም የእያንዳንዳችሁን ኮሜንት ነው ማነበው። ለእያንዳንዳችሁ አስተያየቶች ኬር አለኝ፣ ምናልባት ለእነዚህ አይነቱ ግን ኬር የለም። መሳደብ ሊያሰባችሁ ሰዎች ፕሊዝ ከመሳደባችሁ በፊት ቢያንስ ስፔሊንጋችሁን በጉግል አረጋግጡ። ቀጣይ ጥያቄ አይ ላይክ ኢት ግን ፕሊስ በጣም በሃይማኖት አትቀልድ። ኤኒዌይ አይ ላይክ ኢት ብሮ ይላል። በዚህ በሃይማኖት አትቀልድ በመጽሐፍ ቅዱስ አትቀልድ ብዙ ኮሜንቶች አንብብ ያለው። እኔ በሃይማኖትም ይሁን በመጽሐፍ ቅዱስ አልቀልድም፣ ልቀልድም አልችልም። ምናልባት ይሄን መወዛገብ የፈጠረው ይሄ ቪዲዮ ይመስላል። እና በዚህ ቪዲዮ እንደምታዩት ደግሞ እኔ በፍጹም በሃይማኖት ስቀልድ አይታይም። ያለውን ነገር በዋዛ ብቻ ለማውራት ነው እንጂ በፍጹም በሃይማኖት አልቀልድም። መጥፋት ታበዛለህ ለምንድን ነው? መጥፋት ማበዛው እውነት ለመናገር አላውቅም። ምናልባት ፈኒ ይሆናል ብዬ ስላሰብኩ ይሆናል። ምናልባት በጣም ይሄን ያህል ብዙ ኮሜንት እንደዚህ ስላለ ከደብራችሁ ከዚህ በኋላ አስታውቃለሁ እንጂ አልጠፋ። ሄሎ ሆሆ ደግሞ ወይ ናቲ መች በጣም ጓጉቼ ነው የምጠብቀ፣ ግን አንዳንዴ 15 ቀን በላይ ትቆያለህ ለምን እንደሆነ አላውቅም። ለማንኛውም በርታ የኔ ቀጫጫ። ያ ይሄ የመቆየት ጉዳይ በእርግጥ እኔም እያሰብኩበት ያለው ጉዳይ ነው። እውነት ነው 15 ደቂቃ የሚቆይበት ጊዜ አለ። በብዛት አሁን ባለፉት ጊዜያቶች በ15 ቀን ቪዲዮ የምለቀው። ያ ማለት ያ ደግሞ ለምንድን ነው? አንድ ሰነፍ ስለሆንኩ ነው። እውነት ለመናገር ሰነፍ ነኝ። ሁለት ደግሞ ተማሪ ነኝ። ያ ማለት በትምህርቴም ፎከስ ማድረግ አለብኝ፣ ዩቲዩብ ላይ መልቀቅ እንዳለብኝ ሁሉ ህይወት ደግሞ አለ። ቢዚ የሚያደርጉ ብዙ ነገሮች ያሉ። ስለዚህ ዩቲዩብ ከነዚህ ውስጥ አንዱ ስለሆነ ለሁሉም ታይምና ጊዜ መስጠት ስላለብኝ ነው በ15 ቀን አንዴ፣ በሳምንት አንዴ አንዳንዴ የመለቀው። ግን ዩቲዩብ አንድ የምወደው ነገር ስለሆነ በተለየ ጊዜ ለመስጠት እውነቴን ነው ከዚህ በኋላ የምችለውን ሁሉ አደርጋለሁ። ግን አይኖ ፊሊንጋችሁ ይገባኛል። ምክንያቱም እኔም የምከታተለው ፊልም አንድ ሁለት ሳምንት ሲቆይ በጣም ነው የሚያናደኝ እና እረዳችኋለሁ። እግዚአብሔር መቀለጃ አይደለም፣ እሺ መጠንቀቅ ያስፈልጋል ኦኬ ብላኛለች ንግስቲ ነው ምናምን። እኔ አሁንም ቢሆን በእግዚአብሔር አልቀለድኩም፣ ልቀልድም አልችልም። ትንሽ ብቻ አንቺ ረጋቤ። ይሄም ጥያቄ በየስንት ቀኑ ነው ቪዲዮ የምትለቀው ነው የሚለው
በየስንት ቀኑ ነው ቪዲዮ የሚለቀው ለሚለው ጥያቄ እስካሁን የወሰንኩት ነገር የለም። ምክንያቱም እኔ ቪዲዮ የሚለቀው በሚመቸኝ ጊዜና ሬዲ በሆንኩበት ጊዜ ነው። ምናልባት በሚመቸኝ ጊዜ ለመቅረጽ ማይመች ሁኔታ ላይ ልሆን እችላለሁ። ስለዚህ እስካሁን ድረስ የወሰንኩትበት ቀን የለም። ግን በብዛት አይታችሁ እንደሆነ ወይ አርብ ወይ ቅዳሜ ነው የሚለቀው። ያ ሀገሬ ልጆች፣ የዛሬው ቪዲዮ ይህን ይመስል ነበር። በዚህ አጋጣሚ 1071 ገብተናል። አሚን። በጣም ደስተኛ ነኝ እናንተ በህይወቴ ውስጥ ስላላችሁ። አሚን። መናገር ሲያቅተኝ ድረስ ነው ደስ ያለኝ 1000 ሰብስክራይብ ስለመድረሳችን። በዚሁ እንደምንቀጥል ተስፋ አደርጋለሁ። ወዳችኋለሁ ከልቤ እውነት ለመናገር። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ የሀገሬ ልጆች ደህና ሁኑ። ቻው። I'm gonna go back.